ይፈወ ሲዳሰኝ ጂዬ ነዚያ ሰዎች በጸሎት ላይ በነበሩ ጊዜ የመጣውን መንፈስ ቅዱስ የእግዚአብሔር ቃል ሲናገር እንደ አውሎ ነፋስ የሚነጥቅ ይላል። የመጣው ክብር አውሎ ነፋስ አይደለም፣ አመጣጡ ግን እንደ አውሎ ነፋስ ነው። ያረጋል ያረጋል። እስኪ ከኔ ጋር እንደ አውሎ ነፋስ በሉ። ሻሴባ ፕሮዶ አ እንደ አውሎ ነፋስ ኤባካኒያ ሳንት ሊብራ ሱፕሬዲያናማን ሎዳዲያናማን ኤግራሲያ ፕራቴንጆ ኖዞ ሉካ ሬንዛ ሴማ አባባዲዶ ኖሶሆ ሾባጋዳናማ ሲንታራላላቦ አገልግሎት ይቀየራል ይለኛል እግዚአብሔር። እዚህ ጉባኤ ውስጥ አገልጋዮችን አያል አገልግሎታቸው ይቀየራል። እዚህ ጉባኤ ውስጥ አንዳንድ ሰዎችን አያለው ከዛሬ በኋላ ወደ አገልግሎት አቅጣጫ የሚዞሩ ሰዎችን አያል። እዚህ ጉባኤ ውስጥ አያለው እግዚአብሔር አምላክ በወርቃማ ቅባት የሚቀባቸው ሰዎች ሄማ ሳባ ቤሎሶንዶ ሉብራዲያ ላካሳጋቦና በያሶቶ ሄና ካማሲያ ብራሮሱባ ሂላብራራማንቶ ሸባባዳቦሲናማንታ ኦ ማካራሲዜ Prana conta ya zidabara mamongono kobroloso parabaria makoma ichulum bizu sowoch yegziaber qabat benesu lai sifasa yallo yegziaber qabat benesu lai simeta yallo yegziaber qabat enesu sineka yall shaba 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 somberana libra daga so paranianto e yakaba yando so yobana manta libra no masia Standa biloko tunahanese rende kemene konda bikana sunde rabashe balabo sondo come yania librane andoho tonde ya sekaba jana kero sobe hanama kandianamo niamasebo rada heneme shedebosa Radiana mando come se ne nebesha. We commandu su maneanta diablo so perene shekabarabo su na mahadia librado comanta ia makadana soyere libradiana manta ia su parasese se kananda tu kandere alabo. Come on mo you do du vahono su taradian Eyana sotane kerase gamando ke Yesus gar betarara la yeneberu sewoch libs yenne Petros yelimsacho keler teqeyere demmenaw bemetta gize yelimsacho melk yefitacho melk telewote ilal ya kibir zare miseral yilewutal yilewutal la agilglot yishomal bekibir yawotal የመፍቴ ሰው አድርጎ እንደገና ያቆማል። አ ፓና ፓናሞ ቶሮሎሳ ተራራ ላይ ሆኖ ለኢትዮጵያ የሚያበሩ ሰዎች አሉ ይለኛል እግዚአብሔር። ለአፍሪካ ብርሃን የሚሆኑ ሰዎች አሉ ይለኛል። የማይደበቁ ሰዎች አሉ ይለኛል እግዚአብሔር። ሁኔታ ለመደበቅ ቢሞክርም ጊዜ ለመደበቅ ቢሞክርም የማይደበቁ በተራራ ላይ ሆኖ ሊሰወሩ ወደማይችሉበት ተራራ ላይ ወጥቶ ለአፍሪካ ለዓለም ሁሉ የሚያበሩ ሰዎች አሉ። እቀባቸዋለሁ ይለኛል እግዚአብሔር። እነሱን አስነሳቸዋለሁ ይለኛል እግዚአብሔር። ዘመኑ የነሱ ነው ይለኛል እግዚአብሔር። ከና ለሆንደራ ባሲካን ከዚህ በፊት ተናግሮ የማያውቁትን ቋንቋ ይናገራሉ። አይቶ የማያውቁትን ሀገር ያያሉ። ረክቶ የማያውቁትን ከፍታ በመንፈስ ቅዱስ በኩል ሆኖ ይረክጣሉ። አዲስ አሰራር በእነሱ ላይ ይታያል ይለኛል እግዚአብሔር። ኦ ኦ ኦ ኦ ኦ ኦ ኦ ኤላና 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 Elana Elana ka sanaleta lupradia mezegeyet aynorum
መቆም አይኖርም ይፈጥናሉ ይለኛል እግዚአብሔር ማጋዳ ባላዳዳ ባላላላ ባላላ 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 ቦስ ሊብረደ ብረደ ብረደ ቦስ ሊብራዳላ ባላላ ቦት ላካ ካናዴ ሄጀደደ ቦሰና ሊብራዳ ጋናሞ ሲንታ አቸጋ ፓራሱብሬ ሊብራዳ ማንታ አያሲዞ ፓናሞንታ መንፈስ ቅዱስን የተጠማ የእግዚአብሔርን ሥራ የተመኘ እግዚአብሔር እንዲሰራብኝ ፈልጋለሁ የሚል ሰው የእግዚአብሔር መሳሪያ ሆኖ ይሾማል የእግዚአብሔር መቀመጫ ሆኖ ይሾማል እግዚአብሔር ባንቺ ላይ ሆኖ ይሰራል እግዚአብሔር ባንተ ላይ ሆኖ ይሰራል አንቺ መዶሻዬ ነሽ ባንቺ መሰበር ያለበትን ሰብራለሁ ይለኛል አንቺ የጦር መሳሪያዬ ነሽ ይልሻል የሰራዊት ጌታ እግዚአብሔር ባንቺ ሆኖ እግዚአብሔር ጨለማውን ዓለም ይዋጋል አንቺ ፈረሰ ነሽ ይላል እግዚአብሔር ባንቺ ተቀምጦ ወደ ዓለም ሁሉ መሄድ ይፈልጋል እግዚአብሔር እግዚአብሔር ጦር መሳሪያ ትሆናላችሁ እግዚአብሔር በእናንተ ሆኖ መስራት ይፈልጋል ተቀበሉ የእግዚአብሔርን ኃይል ይፈውስ ይፈውስ ይዳሰኝ እንጂ ይፈውስ ይዳሰኝ እንጂ አው ይፈውስ ይፈውስ ይዳሰኝ ለክራ ዛሬ ባንተ ላይ እግዚአብሔር ኃይል ነው የሚሆነው አሜን አሜን ቡኩት እሱ ነው አሜን ያለ ስራዬ መኪና ገዝቼ ሎቤ ማሽን መጫኛ ባለፈው እርኩኔ ራሴ ሹፈርና በቃ ነገር ሁሉ ግራ ተጋባ ከዛ ባለ ለሹፈር ሰጥቼ መጣው ኮንትራክት ገብቶ ነበር 200 ምናምን ሺህ ብር ጥየው መጣው እዚህ ቤት የሚከፍት ቁልፍ አለ አሜን እኔ አምናለሁ አሜን ቁልፉ የዳዊት መክፈቻ ይባላል አሜን አሜን አባ አሜን እስኪ ከኔ ጋር የዳዊት መክፈቻ በሉት እኔ ላንተ ኃይል ነው መጸልይል አሜን አሜን ይሄንን ኃይል ይዘህ ስትሄድ ቤት ውስጥ በአራት አቅጣጫ በሮች ይከፈታሉ አሜን ይከፈቱ አሜን በሰማን በኩል አሜን በደቡብ በኩል አሜን አሜን በምስራቅ በኩል አሜን በምዕራብ በኩል አሜን ላይ ታች አሜን እግዚአብሔር ይከፈታል ይለኝ አሜን ይከፈት አላት አሽመት ምቶ በሮቹን ዘግቶ ቁጭ ነው ያደረገው ያስ ከዛሬ በኋላ ግን እግዚአብሔር እጅን ባፍ የሚያስጭን አሜን ያልተጠበቀ አሜን በር ይከፈታል አሜን ይከፈት አንሱልኝ ማካንየሶ ለዚህ ሰው ሆኖለታል በስትሄድ አሜን በሰቦቹ በሙሉ ካዘን ወጥቶ በደስታ አሜን እንዴት እንደምትሄድ ላሳይና አሜን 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 ካናኖ ታንሰው ጮህ አሜን ይበል እግዚአብሔር እንደዚህ አለ እግሩ የረገጠበትን ስፍራ ሁሉ ለሱ ሰጣል ያየውን ነገር ደርሶ ይወርሳል አሜን የእግዚአብሔር ኃይል ስመጣ በሮች አውቆ ይከፈታሉ ሆኖልሃል አልኩ አሜን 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 አባ አንካ አሜን እንሶፕቲዚ አንድ ተፈላጊ ሰው አለ ኃይል ይቀበላል ተፈላጊ ሰው አና ዘብራ እኔ ኃይል የሚገነኝ ሰው አያለው ዛሬ ተፈላጊ ሰው ናንተ ሰው ኮትን አምጣ ልጸልይል እ ትንሽ ሰው ይመስላል ትልቅ አባት ይሆናል ለትውልድ ሜሌሴ ልብሱ እንዲፈለግ የረገጠበት ስፍራ ፈውስ እንዲሆን ለዚህ ሰው ጸለኩኝ ከዚህ በኋላ እንደ ኤልሳይ ተፈላጊ ይሁን ተፈላጊ ይሁን ተፈላጊ ይሁን
እግዚአብሔር ዘሪ ላይ ከርስ አለ ዛሬ ሰበርኩታል አሜን እንደዚህ ወደ ታች የሚያደርግ ሙሉ በየሰብ ነው ቁሳ ሙሉ በየሰብ እንደዚህ ስትሉ እንዴ የሚያደርግ እንደዚህ ስትሉ እንዴ የሚያደርግ ስታንድ አፕ ተቀበል የጌታ ነው እስራኤል እንዳሰራ የሚከለክሉ ከባባት ተጽኖዎች አሉ ከዛሬ በኋላ ለዘላለም ይሰበራሉ አሜን ዛሬ ከሰዓት በኋላ ኃይል ይዘ አዲስ የመንፈስ ቅዱስ አሰራር አሜን አዲስ ቅባት አሜን አዲስ ኃይል አሜን ይዘ ነው የምትወጣው የእግዚአብሔር ሰው በመኪና እየመጣው ና መንገድ ምስክርነት ላገልግል መድረክ አልፈልግም ብያለሁ አደባባይ ሜክሲኮ አደባባይ መገናኛ መሰወያ ነው አለ ጌታ በልም ደሞ ያየው አምስት ነገር ነው ታጥቃለ ከባድ መሳሪያ በጦርነት ላይ በጠላት ላይ በጥላቻ ላይ እና በኢኮኖሚ ላይ እና በበሽታ ላይ ኃይለኛ ሚክስ ቁሳ ያለው አንተ መልሰን አስተካክለኝ ና ና ና ሉባዶ ፓራናሳ የታመሙትን ጸልዮ ነጻ በማውጣት ኃይል የሚቀቡ እነሱ ላይ የሚመጣው የመንፈስ ቅዱስ አሰራር በአጋንንት እስራት ውስጥ ያሉትን በኢየሱስ ስም በስልጣን ነጻ የማውጣት ኃይልና አሰራር ያልተለመዱ ተአምራቶችን የማድረግ አሰራር የማድረግ ስልጣን በእነሱ ላይ ሲመጣ ነው ማየው ከሰዎች የተሰወረው ሎኬት በማድረግ በመንፈስ ቅዱስ ኃይል የጠለቀውን መዞ በማውጣት ለሰዎች ምስጥርን በመግለጥ የሚናገሩ ሰዎች ናቸው። ይሄ ኃይል ወደቀ በነሱ ላይ ወደቀ በነሱ ላይ ፓሳደላ ዮባነካ ወደቀ ይለኛል እግዚአብሔር ወደቀ ኤያያማሴ ሉካታታያታያ ማሳይዘ ከዚህ በፊት የማይታወቁ ምልክቶች በእነሱ ላይ ይሆናል ለናኒያ ሴንት ኃይል ሲመጣ እንደዚህ ይሆናል ማማዮኖ ሉብራሴና አኖ ሳዶ ፓጋኒያስ ናለኝ እስኪ ወዴል የእግዚአብሔርን ኃይል ነው መጸልይል ደናነ ደናነ ተነስ እስኪ አባዬ ተነስ እስኪ ለምን ነው ማትነሰው አላወኩም አልቻልኩ አላወኩም አልቻልኩ እስኪ ሞክር አልቻልኩ ምን ነው የምትፈልገው ዛሬ? ዛሬ እሳት መንፈስ እሳት መንፈስ እሳት መንፈስ አፓራዲያ እስኪ ተነስልኝ አባዬ። ሃይ ሃይ ዘንዶብር አቶ አምጣ እስኪ ኮትን አና ኮዘ አቲላ ዱዱማንቴ ያና ሲያላዴ ካታክራሲዛ አምጣስኪ አናሾ ኮሶ ኮንቲያና ዴብሮሶ ሱባ ሊጋናንታ ማሞኖኮቦ ሉባሳኬዳ የዚህ ሰው ልብስ ፈውስ እንዲሆን ለሱ ብቻ አይደል አንተ ሰው በተወለድክበት አከባቢ መርገማ ያለ ዘንዶ አለ ዘንዶ አለ ዘንዶ አለ እሱ እንድመታ ነው የምትፈልገው እሱ እንድመታ ይሄንን ኃይል ይዘ ወደ ቤት ስትገባ እዛ አከባቢ ስትንቀሳቀስ የሚሞት ዘንዶ አለ የሚዋረዱ ጣንቋዎች አሉ ለብዙዎች አለ እግዚአብሔር ብርሃን ይበራል ሪባካካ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 ካ
ቁም በግሪ ንግ እግዚአብሔር ኃይል ሱቃል የግለሰቡ ኮት ለሱ ብቻ ሳይሆን ለሌላውም ይሰራል ኃይል የሚፈልግ ካለ በሁሉ ላይ ነው የሚሰራው ታዲያ Come on in. Hallelujah. Ah. Come on. Ah.